ሃይ ሰላም ተመልካቾቼ እንደምን አላችሁ? ለምለም ነኝ። እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ይዤላችሁ የመጣሁት ለየት ባለ ገንፎ አሰራር ነው። እንደምትወዱት እርግጠኛ ነኝ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ለነባሮቹ እንኳን በሰላም ቆያችሁኝ እያልኩኝ ወደ አሰራሩ ስንሄድ የጋለ ድስት ላይ ዘይት አድርጌያለሁኝ። ዘይቱ መጋሉን ካረጋገጥኩኝ በኋላ የፈጨሁትን ሽንኩርት ጨምራለሁኝ። ሽንኩርቱን በደንብ አድርጌ አበስለዋለሁ። ውስጡ ያለው ውሃ በደንብ እስከሚደርቅ ድረስ። እሱ ደግሞ በደንብ እንዲበስልልኝ ትንሽ ጨው ጨምራለሁኝ። ያው እዚህ ጋር እንደምታዩት ስቲል ትንሽ ውሃ አለው። እሱ እስከሚደርቅ ድረስ ትንሽ ጠብሰዋለሁኝ። ያው እዚህ ጋር እንደምታዩት አሁን ደረቅ ብሏል። በመቀጠል ነጭ ሽንኩርትና ዝንጅብል ፈጭቼ አዘጋጀውታለኝ። እሱን እጨምራለሁኝ። የሚገርማችሁ ነገር ዩጋንዳ በነበርኩበት ጊዜ የተማርኩት ነገር ገንፎን በተለያየ መልኩ በስጋ፣ በዶሮ፣ በአትክልት አድርገው ይመገቡታል እና ይሄን አጋጣሚ በመጠቀም የራሳችንን ገንፎ እንዴት አድርገን በተለየ መልኩ ለመስራት እንደምንችል ነው ማሳያችሁ። ከዛ እዚህ ጋር ደግሞ የስጋ መጥበሻ ጨምራለሁ። የስጋ መጥበሻ አሁን የጨመርኩበት ምክንያት የስጋ መጥበሻ ብዙ ጊዜ ከዘይቱ ጋር አብሮ ሲጠበስ ጣዕሙን ቆንጆ ነው የሚያደርገው እና ከዘይቱ ጋር አብሮ ይጠበስ አድርገዋለሁኝ። ከዛም አንድ ሾርባ የሚሆን በርበሬ ጨምራለሁኝ። በርበሬውንም በደንብ አድርጌ አበስለዋለሁኝ። አንድ 10 ደቂቃ ያህል በደንብ ካቁላላሁት በኋላ ትንሽ ውሃ የሞቀ ውሃ ጠብ አድርጌ አበስለዋለሁ። ከዛ እንግዲህ ይሄንን ይመስላል። ያዘጋጀሁትን ስጋ ተፈጭቶ የተዘጋጀ ስጋ ነው። እሱን እጨምራለሁኝ። ያው ብዙ ስጋ አላረግበትም፣ ብረድስቷም ትንሽ ስለሆነች በደንብ አድርገን ትክክል አድርገን ስለሆነ የምንሰራው ብዙ እንዲበዛ አልፈለኩም። ከዛ እንግዲህ ስጋውን እንደዚህ አድርጌ አብስየዋለሁኝ። ቅድም እንደነገርኳችሁ ዘይት በጣም ትንሽ ነው የተጠቀምኩት፣ ምክንያቱም ገንፎ ቅቤ ስለሚወድ ብዙ ቅቤ ስለምጨምርበት ነው። አሁን እንግዲህ ቀለጠ ቅቤ ጨምሬበታለሁኝ። ከዛ ብሬ ከስጋው ጋር በደንብ አሸዋለሁኝ። ከዛም ትንሽ ኮረሪማ፣ የተፈጨ ኮረሪማ ጨምርበታለሁ። ከዛም በመቀጠል ውሃ ከጎን ጥጄ ስላለሁኝ ትንሽ ጠብ እያደረኩኝ አበስለዋለሁ። አሁን ይሄንን ይመስላል። በመስተጨረሻ ቃሪያና የፈረንጅ ቀይ ቃሪያ አንድ ሾርባ ማንኪያ የሚሆን እጨምራለሁኝ። ከዛ መከላለስ ጀምራለሁ። ብዙ ውሃ መጨመር እንደሌለብን ነው ቅድም የተናገርኩትኝ እና ትንሽ ጨው ቀምሼው ያነሰው ስለመሰለኝ ትንሽ ጨምሬበታለሁ። እንግዲህ አሁን ከላልሽ ይሄንን ይመስላል። ቆንጆ ሆኖ ትክክል ብሎ በስሏል። ይሄንን እንግዲህ የማይወድ ማን እንዳለ ይናገር። ይሄን ቀዝቀዝ እንዲልልን ወደ ጎን ከድነን እናስቀምጠዋለን። አሁን እዚህ ጋር ገንፎ እንዴት አድርጌ እንደማዘጋጅ አሳያችኋለሁ። የተፈጨ ኦት ሚል እና የኮርን ሚል ነው ያለኝ። አንድ ኩባያ የኦት ሚሉን እና ደግሞ አንድ ኩባያ የኮርን ሚሉን አደርጋለሁኝ። በነገራችን ላይ የኦት ሚሉን በስነ ስርዓቱ አድርጌ አምሼ አቀዝቅዤ ነው የምጠቀመው ያለሁት። ከዛ በሁለት ኩባያ ውሃ በጠብጠዋለሁ። ከዛ ትንሽ ጨውና ትንሽ ዘይት አረግበታለሁ።
ከመበጥበጤ በፊት እንዳይጓጉልብን አድርገን በደንብ ከበጠበጥኩት በኋላ ብረት ድስት ያዘጋጀሁት አለ እሱ ላይ ገልብጬ ምንም ካለ ማቋረጥ በደንብ አድርጌ እበጠብጠዋለሁ። እሳቱን በጣም መቀነስ አለብን። ከዛ የሞቀ ሲመጣ እየወፈረ ነው የሚመጣው። እጃችን ምንም ማረፍ የለበትም። እንደዚህ አድርገን ካለማቋረጥ ማማሰል ይኖርብናል። በደንብ እየወፈረ ሲመጣ ቀይሬ የእንጨት ማማሰያ መጠቀም ጀምራለሁ። ያው እንዳያችሁት እንግዲህ እየወፈረ ነው የሚመጣው። አንድ 10 ደቂቃ ያህል እንደዚህ ለመወፈር አንድ 10-15 ደቂቃ ይፈጅበታል። እና እንደዚህ ያማሰላችሁት ስትመጡ ሲሞቅ ከስር የሚረጋው የሚጓጉል ይመስላችኋል፣ ግን እየጓጉልን ብታዩት ካለ ማቋረጥ በደንብ አድርጋችሁ ስታማስሉት እየቆየ እየጠፋ ነው የሚመጣውና ገና ለገና ጓጉለ ብላችሁ ማቆም የለባችሁም። እና በጣም ነው እጅ የሚደክመው፣ ግን ትንሽ ለሰከንድ የሚያህል እያረፍን ቢሆን በደንብ ማሸት ይኖርብናል። ከዛ ከጎንም ደግሞ ውሃ ጥጃለሁኝ። ያውም ስታዩት የጓጎለ ይመስላል፣ ግን እየቆየ ይጠፋል። መብሰል ሲጀምር ይጠፋል። የሚገርማችሁ ነገር እዛ ዩጋንዳ የሚጠቀሙት ገንፎ የበቆሎ የካሳቫና በሙዝ የሚሰራ ነው። እናንተ በመትፈልጉት የገብስም የአጃም የስንዴ መጠቀም ትችላላችሁ። ሁላችሁ እንደምታዩት በጣም ወፍሯል። እዚህ ጋር ትንሽ ሙቅ ውሃ ጠብ እያደረጋችሁ ለአንድ 10-15 ደቂቃ ያህል እየደጋገመን ማሸት ይኖርብናል። እንደዚህ ያደረግን በደንብ አድርገን መላግ አለብን፣ በደንብ እስከሚበስል ድረስ ማለት ነው። ያው አንድ 10 ደቂቃ 15 ደቂቃ በደንብ አድርጌ እንደዚህ አድርጌ አሽቸዋለሁ። ውሃ ጠብ እያደረኩ እየከደንኩኝ አሁን እንደምታዩት ስሙዝ ሆኗል። እና እዚያው ሳህኔ ላይ አድርጌ በትክክል አድበልብዬ አስቀምጨዋለሁኝ። ከዛ ደግሞ ቅቤው ወደ ውስጥ በደንብ እንዲገባ በሹካ ወጋ አድርጌ ቅርጽ አወጣለታለሁ። ያው እንደዚህ ሆኖ ቆንጆ ሆኗል፣ ደርሷል። የሰራሁትም ደግሞ ችክን ያለች ወጥ ቀዝቀዝ ብላለች። ያው እንደምታዩት ቆንጆ ይሆና አምሮባታል። እሱን ያው ዳር አደርጋለሁኝ። እንደዚህ አድርገን ለየት ባለ መልኩ የራሳችንን የተለያዩ ምግቦችን ከሌሎች ሀገሮች ምግቦች ጋር በማዋሃድ ለወጥ አድርገን መመገብ እንችላለን። እዚህ ጋር ደግሞ ቅቤና በርበሬ በቅጫ ያስቀመጥኩት አለ። ሁላችሁ እንደዚህ አድርገን መመገብ እንችላለን። መጨረሻ የቀረውን ሶስ እላዩ ላይ ማፍሰስ ትችላላችሁ። እላዩ ላይ ማፍሰስ የማትፈልጉ ካላችሁ ብዙ የማይመቻችሁ ከሆነ በሌላ ሳህን ካጠገቡ አድርጋችሁ ማቅረብ ትችላላችሁ። እና እርጎም ደግሞ ከዚህ ምግብ ጋር አብሮ በደንብ ነው የሚሄደው።
እርጎ መጠቀም ትችላላችሁ። በድጋሚ ቻናሌን በማየት ሰብስክራይብ በማድረግ ላገዛችሁኝ በሙሉ ከልቤ ነው የማመሰግነው። በሚቀጥለው እስከምንገናኝ በሰላም ቆዩልኝ።